ሰማይተ ይኩን በእንተ ብርሃን። እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት ባለን የክብረ ቅዱሳን መርሐ ግብር ስለ መጥምቀ መለኮት ቅዱስ ዮሐንስ በየዓመቱ ሰኔ 30 ስለሚከበረው የመጥምቀ መለኮት ቅዱስ ዮሐንስ በዓለ ልደቱን አስመልክቶ ውይይት ለማድረግና ስለ በዓሉ ያለውን ስንክሳር ለማዳመጥ መምህር ይዤላችሁ ቀርብ ያለው ከመምህራችን መላከ ፀሐይ ጸዳሉ ነጋሽ ጋራ የተወሰነ ቆይታ እናደርጋለን። እስከ መርሐ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ሰኔ 30 በዚች ዕለት ነቢይ ሰማዕትና ሐዋርያ የሆነ መጥምቀ መለኮት ዮሐንስ ተወለደ። ይህም በእናቱ ማኅፀን ውስጥ ሳለ ለእግዚአብሔር ልጅ የሰገደው ነው። ይህም በመድኃኒተ ክርስቶስ ራስ ላይ እጁን ጭኖ በውሃ ያጠምቀው ዘንድ የተገባው ነው። በቅዱስ ወንጌል እንደተናገረ ወንድ ልጅን ትወልድ ዘንድ ኤልሳቤት የጽንሷ ወራት በተፈጸመ ጊዜ ወንድ ልጅን ወለደች። ዘመዶቿና ጎረቤቶቿ እግዚአብሔር ቸርነቱን እንዳበዛላት በሰሙ ጊዜ ስለ እርሷ ደስ አላቸው። በስምንተኛው ቀን ሊገርዙት መጡ። በአባቱ ስም ዘካርያስ ብለው ጠሩት። እናቱ ግን አይሆንም ዮሐንስ ይባል አለች። ከዘመዶችሽ ስሙ እንዲህ የሚባል የለም አሏት። አባቱንም ልጥቀሰው ማን ሊባል ትወዳለህ አሉት። እርሱም ብራና ለምኖ ስሙ ዮሐንስ ይባል ብሎ ጻፈ። ሁሉም አደነቁ። ያን ጊዜ አንደበቱ ከድዳነት ተፈቶለት ተናገረ። እግዚአብሔርንም ፈጽሞ አመሰገነው። ስለ ልጁና ስለ መድኃኒታችን መምጣት ልጁ ዮሐንስም የልዑል ነቢይ እንደሚባልና በእግዚአብሔር ፊት እንደሚሄድ ትንቢት ተናገረ። ሰብአ ሰገልም መጥተው ከሄዱ በኋላ ሄሮድስ ሕፃናትን በገደላቸው ጊዜ ስለ ሕፃኑ ዮሐንስ ለሄሮድስ ነገሩት እንዲገድሉትም ጭፍሮቹን ላከ። ጭፍሮቹም ወደ አባቱ ዘካርያስ መጡ። ሕፃኑንም ከእርሱ ፈለጉት። አባቱን አንስቶ በትከሻው ተሸክሞ ወደ ቤተ መቅደስ ከእርሱ ጋር እንደሄደና ሕፃኑን ከዚያ እንደወሰዱት ወታደሮቹን ለመናቸው። ከዚህም በኋላ ሕፃኑን በመሰው ጠረዝ ላይ አኖረውና ከዚህ ራሳቸውን ተቀብለዋቸው ወሰዱት አላቸው። ወዲያውኑ የእግዚአብሔር መልአክ ነጥቆ ወደ በረሃ ወሰደው። ጭፍሮቹን ባላገኙት ጊዜ አባቱ ዘካርያስን ገደሉት። ሕፃኑ ግን አድጎ ለእስራኤል እስከተገለጠበት ጊዜ ድረስ በበረሃ ውስጥ ኖረ። የእግዚአብሔርን መንገድ ጥረጉ፣ ጥርጊያውንም አስተካክሉ እያለ በምድረ በዳ የሚጮህ አዋጅ ነጋሪ ድምፅ እንሆ ብሎ ኢሳይያስ የተናገረለት ይህ ነው። ሚልክያስም ስለ እሱ እንዲህ አለ። በፊትህ ጎዳናዬን አስተካክሉ ጎዳናዬን አስተካክሉ የሚጠርግ መልእክተኛዬን እኔ እሰዳለሁ። ራሱ መድኃኒታችንም ስለ እርሱ ሲናገር ሴቶች ከወለዷቸው መጥምቁ ዮሐንስ የሚበልጠው የለም ብሏል። ይህ የእግዚአብሔር ልጅ ባጠመቀውና በማትዳሰሰው ራሱን በዳሰሰው ጊዜ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል የአብን ቃል ሰምቷልና። ዳግመኛም ክብር ይግባውና በመድኃኒታችን በኢየሱስ ክርስቶስ ራስ ላይ መንፈስ ቅዱስ ወርዶ ሲቀመጥ አየ። እኛም መድኃኒታችን እንዲምረንና ይቅር እንዲለን በአማላጅነቱ እያመን መታሰቢያውን እናድርግ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ስንክሳሩን እንግዲህ አዳምጠናል። የመጥምቀ መለኮት ቅዱስ ዮሐንስ ሰኔ 30 የሚከበረው በዓሉ ምን እንደሆነ በቅድስት ቤተ ክርስቲያን ያለውን ሕግና ስርዓትን የተከታተል ነው። ከዛ በቀጥሎ ያለውን በሰኔ 30 በዓል ምንድን ነው የሚከበረው? የመጥምቀ መለኮት ቅዱስ ዮሐንስ እድገትና አስተምህሮቱ ምን ነበረ? በዓላቱስ ምን ይመስላሉ? የሚለውን ለመወያየት ከመምህራችን ጋር የተወሰነ ቆይታ እናደርጋለን። እስከ መርሐ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። መልካም በዓል። መምህር እንኳን በሰላም መጡ። እንኳን ደህና ቆያችን። እንግዲህ ይህን ጥሪ የቤተ ክርስቲያን ጥሪ ነው ብለው በዚህ ቦታ ላይ ስለተገኙልን በቅድስት ቤተ ክርስቲያንና በመርሐ ግብሩ ስም ከልብ እናመሰግናለን። ስንክሳሩን እንዳዳመጥ ነው ሰኔ 30 የመጥምቀ መለኮት የቅዱስ ዮሐንስን በዓል የምናከብርበት ነውና የሰኔ 30 በዓልን የምናከብረው ለምንድን ነው? መልካም። እንግዲህ ሰኔ 30ን የምናከብረው በዓል በስንክሳሩ እንዳየነውና እንደተመለከትነው የመጥምቀ መለኮት ቅዱስ ዮሐንስ የልደቱ በዓል ነው። ይህን በዓልም ቅዱስ ሉቃስ ወዙሃን ኢትየሱ በልደቱ በመወለዱ
ብዙ ሰዎች ይደሰታሉ ብሎ እንደተናገረው መጥምቀ መለኮት ቅዱስ ዮሐንስ የተወለደበት ዕለት ነው። የዕለቱን ታሪክም ስንመለከት በዚህ ወንጌል ላይ ታላቁ አዋርያ ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር፣ እግዚአብሔር ባወቀው ነገር በእግዚአብሔር ዘንድ ሁለቱን ቅዱሳን ነበሩ ብሎ እንደተናገረው ሁለቱ ካህኑ ዘካርያስ በቤተ መቅደስ እግዚአብሔርን እያገለገለ የሚኖር ቅድስት ኤልሳቤጥ ደግሞ በተቀደሰ ቅዱስ በሆነ ትዳር ተወስና ለትዳሯ ታማኝ ሆና በመጾም በመጸለይ የታመመ በመጠየቅ የተራበ በማብላት የተቸገሩትን ሁሉ በመርዳት በእግዚአብሔር ቤት እየተመላለሰች የምትኖር ነበሩ። ለዚህ ነው በእግዚአብሔር ዘንድ ሁለቱም ቅዱሳን ነበሩ ያለው ወንጌላዊው። ለዚህ እንዲህ ሰዎች ግን በእግዚአብሔር ቤት ሲኖሩ የጎደላቸው ነበረ። የጎደላቸውን ሁሉ የሚሞላላቸው የሚያስተካክልላቸው አምላክ እንደሆነ ይተማመኑ ነበር። በተለይ ቅድስት ኤልሳቤጥን ጉረቤቶቿ በአካባቢ የሚኖሩት ሁሉ ይነቅፏት ነበር። እንዲህም ይሏት ነበር፣ በቅሎ ትወልዳለች እንጂ አትወልድም፣ በቅሎ ይወለዳል እንጂ አይወልድም እያሉ ይነቅፏት ነበር። ይህ ሁሉ ግን ለእርሷ አይሰማትም ነበር። አንድ ቀን የጎደላትን ሁሉ የሚሞላላት አምላክ እንዳለ ትናገር ነበረ። ይሄ ወንጌላዊ ምን ይላል እዚሁ ላይ? ወአልቦ ሙሉድ፣ ልጅም አልነበራቸውም። እስመ መካኒት ኤልሳቤጥ፣ ኤልሳቤጥም መካን ነበረች። ወክልኤሆሙ ልዩቃን እሙንቱ፣ ቅድስት ኤልሳቤጥ ካህኑ ዘካርያስም ሁለቱም በእድሜያቸው ገፍቶ ነበረ፣ አርድተው ነበረ ይላል። እንግዲህ እኒህ ሰዎች ሁለቱም እድሜያቸው ገፍቷል። እርሷም ልማደ አንስት አቁርጣለች፣ እሱም ሸምግሏል። በቤተ መቅደስ ግን እግዚአብሔርን እያገለግሉ እየጠየቀ እያለ ዘካርያስ ድንገት መልአኩ ተከሰተ። ሲከሰት ዘካርያስ ደነገጠ፣ ፈራ። መልአኩም ዘካርያስን አትፍራ፣ አይዞህ፣ ለምን ትፈራለህ? ለምንስ ደነገጥክ? ጸሎትህ በእግዚአብሔር ዘንድ ተሰምቷል። የቅድስት ኤልሳቤጥ ጸሎትም ተሰምቷል። ያንተም ጸሎት ተሰምቷል። ወንድ ልጅ ትወልዳለህ፣ ስሙንም ዮሐንስ ትለዋለህ ባለው ጊዜ ዘካርያስ ካህኑ ደነገጠና ፈራና ተገረመና ምን አለ? እንዴት ሊሆን ይችላል? እኔም እድሜዬ ገፍቷል፣ እርሷም እድሜዋ ገፍቷል። መሆን አይችልም። ይሄ እንዲሆንስ ምን ምልክት አለው? በምን ምልክት ነው ይሄ የሚሆነው? እንዴትስ ሊሆን ይችላል ባለ ጊዜ መልአኩ ምን አለ? ምልክቱ ከዛሬው ዕለት ጀምሮ መናገር አትችልም፣ አንደበትህ ድዳ ይሆናል አለ። መልአኩና ዘካርያስ በቤተ መቅደሱ ሲነጋገሩ ህዝቡ ካህኑ ዘካርያስን ከውጭ ሆኖ ይጠብቀው ነበርና ሲዘገይ ህዝቡ ይጨነቅ ነበረ። ምን ብሎ ዘካርያስ እርግና ስለያዘው እድሜው ስለገፋ በቤተ መቅደሱ ወድቆ ተሰውሮ ይሆንን ወይም ደግሞ የተገለጸለት ራእይ አለን እያሉ ህዝቡ በጉጉት ይጠብቁት ነበር። ዘካርያስ የመልአኩን ቃል ከተቀበለ ከሰማ በኋላ ወደ ውጭ ሲወጣ አንደበቱ መናገር አይችልም፣ አንደበቱ ተዘግቷል። ህዝቡንም የሚያያቸው የነበረ በጥቅሻ ነበር። ህዝቡም ራእይ እንደተገለጸለት አወቁ፣ ተረዱ። ከሁለት ቀን በኋላ ወደ ቤቱ ተመለሱ። ከሁለት ቀን በኋላ ኤልሳቤጥ እግዚአብሔር ጎበኛት፣ ቅድስት ኤልሳቤጥ ጸነሰች። ከዚህ በኋላ በዘካርያስና በኤልሳቤጥ ቤት ሁለት ነገር ተከሰተ፣ ሀዘንና ደስታ። ኤልሳቤጥ እድሜዋ ከገፋ በኋላ እግዚአብሔር በመጎብኘቱ ፍሬ በማግኘቷ ተደሰተች። ነገር ግን ካህኑ ዘካርያስ ደግሞ አንደበቱ በመያዙ ደግሞ ሀዘን መጣ እና የኤልሳቤጥ ቤተሰቦች የዘካርያስ ዘመዶችም ሁለቱም ሀዘንና ደስታ እየተፈራረቀባቸው 9 ወር ከ5 ቀን ደረሱ ማለት ነው። ልክ 9 ወር ከ5 ቀን አልፎ መጥምቀ መለኮት ቅዱስ ዮሐንስ ሰኔ 30 ሲወለድ ጠር ባለ አማርኛ የኤልሳቤጥ ዘመዶች ዘካርያስ ይባል ይሉ ነበረ። ቀደም ሲል መልአኩ እንደተናገረው ኤልሳቤጥ ግን አይሆንም ዮሐንስ ነው የሚባል አለች። ካህኑ ዘካርያስንም በጥቅሻ ሲጠይቁት ብዕር አንጡልኝ፣ ብራና አምጡልኝ አላቸው። ብዕርና ብራና ሲያመጡለት ዮሐንስ ብሎ ጻፈ። በዚህን ሰዓት አንደበቱም ተከፈተ። ስለ መጥምቀ መለኮት ቅዱስ ዮሐንስ የልደት በዓል እንግዲህ መምህራችን ሰፋ አድርገው ነግረውናል።
እንግዲህ አድማጭ ተመልካቾቻችን እየተወያየን ያለ ነው በየአመቱ ሰኔ 30 የሚከበረውን የመጥምቀ መለኮት የቅዱስ ዮሐንስን የልደት በዓል ነው። እግዚአብሔር አምላክ ሁላችንም ሁሉንም አንደበት የሚከፍት ልጅን ልጆቻችን አንደበትን የሚከፍቱ እንጂ አንደበትን የሚዘጉ እንዳይሆንብን አምላከ ቅዱስ ዮሐንስ ለሁላችንም ረድኤት በረከቱን ይስጠን ነው የምንለው። ውይይታችን ይቀጥላል። መምህር፣ ወደ ቀጣዩ ጥያቄ ስንሄድ እንግዲህ መጥምቀ መለኮት ቅዱስ ዮሐንስ ሰኔ 30 ተወልዷል። ከዛ በኋላ የነበረው የልጅነት አስተዳደጉ ምን ይመስል ነበር? መልካም። እንግዲህ መጥምቀ መለኮት ቅዱስ ዮሐንስ ቀደም ብለን እንዳየነው ከእናቱም ከአባቱም ሰኔ 30 ከተወለደ በኋላ እድገቱ ደግሞ እጅግ የሚገርም አስተዳደግ ነው ያደገው። መጥምቀ መለኮት ቅዱስ ዮሐንስ ከቤተሰቦቹ ጋር፣ ከእናቱ ዘመዶች ጋር፣ ከአባቱ ዘመዶች ጋር የቆየው ለ2 ዓመት ጊዜ ብቻ ነው። የአባቱን ፍቅር፣ የእናት ፍቅር፣ የአክስት የአጎት ፍቅር እንክብካቤ እንኳን አላገኘም። እና መጥምቀ መለኮት 2 ዓመት ከእናቱ ጋር ከተቀመጠ በኋላ በነገራችን ላይ መጥምቀ መለኮት በወንጌሉ ላይ ቀደም ሲል እንዳየነው ከጌታ ልደት 6 ወር ቀደም ብሎ ነው። ጌታን የሚበልጠው የ6 ወር እድሜን ነው። እና 70 ሰገልን ሄሮድስ ካገኛቸው በኋላ በዛ እንዲመለሱ ሲነግራቸው ሳይመለሱ ሲቀሩ ሄሮድስ በዛ አካባቢ የሚኖሩትን ሕፃናት ማስገደል ጀመረ። ማስገደል ሲጀምር ካህኑ ዘካርያስ ልጁን እና እናቱን ይዞ ወደ ቤተ መቅደስ ሄደ። በቤተ መቅደስ ሄዶ ለእግዚአብሔር ስለቱን ካቀረበ በኋላ ጸሎቱን ካቀረበ በኋላ በስንክሳሩ ላይ እንደምናየው ቅድስት ኤልሳቤጥን ልጅሽን ይዘሽ ወደ በረሃ ሂጂ፣ ጨካኙ አረመኔው ሕፃናትን እየገደለ ስለሆነ በእርጅና ያገኘነውን ልጅ ይሄ ጨካኝ ንጉስ ይገልብናልና ከአንቺ ጋር የሚከተልሽ መልአክ የእግዚአብሔር መልአክ ይኖርሻል። ትናንት የረዳን ጸሎታችን የሰማን ልመናችን ያዳመጠን አምላክ ዛሬም አይተውሽምና ሂጂ ባላት ጊዜ የሚመራኝ የለም መንገድ የሚያሳየኝም የለም ስትል አምላክሽ ከአንቺ ጋር ነውና ሂጂ አላት። ልጇን እዛ ወደ በረሃ ስትሄድ ለእግሯ ጫማ አልነበራትም። ጨለማ ሲሆን መብራት አልነበራትም። ልክ በበረሃ ሄደች። እንግዲህ ሕፃኑ መጥምቁ ዮሐንስ አባቱን በቤተ መቅደስ ልክ እሱን ፈልገው ሲያጡት የሄሮድስ ጭፍሮች በቤተ መቅደስ ዘካርያስን አንገቱን አርደው ገለውታል። ሕፃኑም ከእናቱ ጋር በበረሃ ሂዷል። በዛ በረሃ ሲኖሩ የሚበላ የለም፣ የሚጠጣም የለም፣ ልብስም የለም፣ ቤትም የለም። ድንጋዮቹን ግን ልክ እንደ ቤት እያደረገ ፀሐዩ ሲመታቸው ሲያቃጥላቸው አምላክ ጥላ ያደርግላቸው ነበረ። ድንጋዮቹን ውሃ ሲጠማቸው ከአለት ላይ ከጭንጫ ላይ እያፈለቀ ውሃን ያጠጣቸው ነበረ። ይህ ብቻ አይደለም የሕፃኑ ፈተና። ልክ በዛ በረሃ በብቸኝነት አምላክ ብቻ ከላይ ያለው ሰማይ ነው፣ ከምድርም ያለው አእዋፋት አራዊት ነው፣ አናምርት፣ አነሶች፣ የተለያዩ በዱር የሚኖሩ እንስሳት ናቸው ያሉ። እኒህን ሁሉ እንደ እህት፣ እንደ ወንድም፣ እንደ አክስት፣ እንደ አጎት አድርጎለት አምላክ 5 ዓመት ከእናቱ ጋር ኖረ። ከ5 ዓመት በኋላ የሕፃን 2ኛ ፈተና ገጠመው። እናቱ ሞተች። እናቱ ከድካመ ስጋ አረፈች። ልክ እናቱ ስታርፍ ብቸኛ ነው፣ ወንድም የለውም። አባቱን በቤተ መቅደስ አጥቷል፣ እናቱንም በበረሃ አጣ። ብቻውን ስለነበረ እናቱን አቅፎ ማልቀስ ጀመረ፣ ማንባት ጀመረ። ሲያለቅስ አምላክ ጌታ ከድንግል ማርያም ጋር ከዮሴፍ ከሰሎሜ ጋር በስደት ነበሩና በስደት እንዳሉ ለድንግል ማርያም እንዲህ አላት፣ ልጇ እህትሽ ኤልሳቤጥ ከድካመ ስጋ አርፋለች፣ ልጇ ዮሐንስም ብቻውን ከእናቱ ጋር እያለቀሰ ነው ብሎ በነገራት ሰዓት እናቱ ቅድስት ድንግል ስታዝን ስታለቅስ ደመናውን ጠቅሶ በደመና ሆነው መጥምቀ መለኮት ቅዱስ ዮሐንስ ወዳለበት ሄዱ። ሲሄዱ መጥምቀ መለኮት ከእናቱ አንገት ስር ሆኖ ያለቅሳል፣ ያነባል። ብቻውን ነው፣ ማንም የለውም። ልክ መጥምቀ መለኮት ጌታን ሲያይ ደነገጠ፣ ፈራ። አትፍራ ዮሐንስ ሆይ እኛ ዘመዶች ነን፣ ልናጽናናህ ልናረጋጋህ ነው የመጣን ወደ አንተ አሉት። ከዚህ በኋላ እነሱም ጸለዩ። ሚካኤልና ገብርኤል መጥተው የቅድስት ኤልሳቤጥን አስከሬን ቀበሩ። ትተውት ሊሄዱ ሲሉ ድንግል ማርያም ጌታ ሆይ አለች፣ ልጄ ሆይ
ይሄ ሰው ብቻውን ነው፣ እናቱ ሞታለች፣ ዘመድም የለውም፣ አውሬ ነው ያለው ዙሪያውን፣ የሚበላ የሚጠጣም የለም። ስለዚህ ትተነው አንድ ባክዘነው እንድ ባለችው ጊዜ አይደለም፣ እኔ እናሱ የምንገናኝበት ጊዜው ገና ነው፣ እንሂድ ተዩ፣ ትናንት ይጠብቀው የነበረው አምላክ ዛሬም ይጠብቀዋል። የሚያጽናናው መልአክ ደግሞ ገብርኤል ከሱ አይለይም አላት። ሁለቱ ሄዱ። መጥምቀ መለኮት ቅዱስ ዮሐንስ በበረሃ ብቻውን ኖረ። ልብሱ የግመል ጸጉር ነበረ፣ ምግቡም አነበጣ ነበረ፣ ማረ ጼዴንያ የሚባል ነበረ፣ ዘመድ የለውም። አንበሶች፣ አናምርቶች ልክ እንደ እህት እንደ ወንድም ሆነውት 30 ዘመን በበረሃ በመንፈስ ቅዱስ መልአኩ እየረዳው መልአኩ እያጽናናው እናቱ ስትሞት አግን የምትባል እንስሳ የእሷን ጡት እየጠባ ነው ያደገ። ልክ እንደ እናት አምላክ አድርጎለት ማለት ነው። ስለዚህ የመጥምቀ መለኮቱ ቅዱስ ዮሐንስ እድገት ያለምንም ረዳት ያለምንም አጋዥ ቤተሰብ፣ እህት፣ አክስት፣ አጎት ሳይኖረው ብቻውን በበረሃ በመንፈስ ቅዱስ መልአኩ እየጠበቀው እግዚአብሔር እያጽናናው በበረሃ ነው ያደገው ማለት ነው። አድማጭ ተመልካቾቻችን እንግዲህ እየተወያየን ያለ ነው የክብረ ቅዱሳን መርሃ ግብራችን በየዓመቱ ሰኔ 30 የሚከበረውን የመጥምቀ መለኮት የቅዱስ ዮሐንስን በዓለ ልደት አስመልክቶ ነው ውይይት እያደረግን ያለ ነው። ስለ መጥምቀ መለኮት ቅዱስ ዮሐንስ አንድ ያሬዳዊ ዜማን አዳምጠን እንመለሳለን። ቀጥታ ወደ ዜማው። ዮሐንስ መጻ ሰማይተ ይኩን በእንተ ብርሃን ወብርሃነ ጽድቅሰ ውእቱ ኢየሱስ ክርስቶስ ወይቤሎሙ ዮሐንስ ለሕዝብ ዘወክልየ ክዳናተ የሀብአደ ለዘአሎቱ ካይበይብየ ግበሩ ፍርየ ዘይደሉ። መዝሙሩን ዜማውን እያቀረቡልንን እግዚአብሔር አምላክ ቃለ ሕይወትን ያሰማልን የአገልግሎት እድሜያቸውን ይባርክልን ነው የምንለው። ቀጥታ ወደ ውይይታችን ነው የምንሄደው። እስከ መርሃ ግብራችን ፍጻሜ አብራችሁን ትቆዩ ዘንድ በድጋሚ በአክብሮት እንጋብዛለን። አምላከ ቅዱስ ዮሐንስ ከሁላችን ጋር ይሁን። መምህር፣ ወደ ቀጣዩ ጥያቄያችን እንግዲህ ስንሄድ መጥምቀ መለኮት ቅዱስ ዮሐንስ የትውልዱና የልደቱና የእድገቱ ነገር ይሄን ያህል ከሆነ መጥምቀ መለኮት ቅዱስ ዮሐንስ መጥምቅም ነው ሰማዕትም ነው፣ በአጠቃላይ ብዙ ስም ያለው ነው እና አስተምህሮቱ ምን ይመስል ነበር? መልካም። እንግዲህ መጥምቀ መለኮት ቅዱስ ዮሐንስ እንዲህ ካደገ በኋላ ከላይ እንዳየ ነው ታላቁ ነቢይ ኢሳይያስ እንደተናገረው በምዕራፍ 40:3 ላይ ናሁ ቃለ አዋዲ ዘይሰብክ በገዳም ዘይብል ጽሁሃ ፍኖቶ ለእግዚአብሔር፣ የእግዚአብሔርን መንገድ አዘጋጁ ጥርጊያውንም አቅኑ አስተካክሉ የሚል የአዋጅ ነጋሪ ቃል እነሆ በገዳም አለ ነው ያለው ኢሳይያስ። ቀደም ሲል ትንቢት ተነግሮለት ስለነበረ መጥምቀ መለኮት ቅዱስ ዮሐንስ ከበረሃ እንዲህ እያለ ወጣ። ኩሉ ማይምቅ ይምላ፣ ጎድጓደው ይምላ፣ ጎረባጠው ይስተካከል፣ ኮረብተው ዝቅ ይበል እያለ እያስተማረ ከበረሃ ወደ ዮርዳኖስ አካባቢ መጣ። ሲመጣ ብዙ ሕዝብ ወደ እርሱ ይመጡ ነበር። እርሱም እንዲህ ይላቸው ነበረ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። እኔ ለንስሐ የሚሆን በውሃ አጠምቃቸዋለሁ። ከእኔ በኋላ የሚመጣው ግን በመንፈስ ቅዱስ በእሳት ያጠምቃቸዋል።
የግሩን ጥፍር ጫማ ኳ ሊዝ ልፋታ የማይገባኝ ይመጣል እያለ ለንሳ የሚያበቃ ጥምቀትን እያጠመቀ ያስተምራቸው ነበር። በዚህን ጊዜ ወደሱ የመጡ ህዝቦች ቀርበው በትምርቱ በመደነቅ በትምርቱ በመሳብ እንዲህ ያሉ እየጠይቁት ነበር። ለንሳ የሚያበቃን ፍሬ ለንሳ የሚያበቃን ጥምቀትን ያጠምቃቸዋለሁ መንግስተ ሰማያት ቀርባለችና ንሳ ግቡ ይያልክ ያስተማርከን ነው ምን ተንግበር ምን እናድርግ አሉት። እንዲህ አላቸው ሁለት ያለው አንድስት እንዲሁም የሚበላ የሚጠጣ ያለው ደግሞ ለተራበ ለተጠማ ምንም ለሌለው ያብላ ያጠጣ እንዲሁ ያድርግ ይያለ ያስተምራቸው ነበር። ሁለተኛ ጭፍሮች ደግሞ ይቀርቡና ወደርሱ ምን ይሉት ነበር ቀራጮች ወደርሱ ቀርበው ምን ይሉት ነበር ምን ተነግበር ምን እናድርግ ሲሉት ምን አላቸው ከታዘዘላችሁ ውጭ አብዝታችሁ አትወሰዱ። ሶስተኛ ደግሞ ጭፍሮች መጡና ምን ተነግበር አሉት ምን እናድርግ በማንም ላይ ግፍን አትስሩ ማንንም አትበድሉ። እንግዲህ ቀራጮች የሚላቸው አሁን በዘመናችን ያሉት ግብር ተቀባዮች ሰብሳቢዎች የማይገባቸው ለቤተ ክህነቱም ለቤተ መንግስቱም አሁን ከውጭ ምናየው እምን ሰመው ያካተታል ማለት ነው። እና መጥምቀ መለኮት ቅዱስ ዮሐንስ ሲያስተምር ሁሉንም ህዝቡንም ግብር ተቀባዮችንም ባለስልጣኖችንም እንድን ያላቸው በማንም ላይ ግፍ አትስሩ አትበድሉ በሐሰት አትፍረዱ አታዳሉ ለእውነት ኑሩ ይያለ ነበር ያስተምራቸው ነበርና እንደው ተር ባለመልኩ የመጥምቀ መለኮት ቅዱስ ዮሐንስ አስተምሮ ብዙዎች ናቸው። ነገር ግን ከብዙ በጥቂቱ በሉቃስ ወንጌል ላይ ሰፍሮ የምናገኘው እነዚህ ናቸው ማለት ነው። ስለ መጥምቀ መለኮት ቅዱስ ዮሐንስ አስተምህሮ ስንነጋገር እንግዲህ ከትምህርቱ በኋላ በዛው በትምህርቱ ምክንያት ሰማዕትነትን እንደተቀበለ ነው በመጽሐፍ ቅዱስ የምናየውና የመጥምቀ መለኮት ቅዱስ ዮሐንስ ህልፈተ ህይወቱ ወይም ከዚህ ዓለም መለየቱ እንዴት ነው የሚገልጹት? መልካም እንግዲህ መጥምቀ መለኮት እንዲህ ያለ ያስተማረ ያሳመነ ለንስሐ የሚበቃ ትምህርትን ጥምቀትን ያጠመቀ ከሄደ በኋላ አሁንም ንጉሱ ሄሮዳያዳ የፊልጶስ ሚስት ትፈልገው ነበርና ለማግባት እርሱ ግን የወንድምህን ሚስት አታግባ፣ ዝሙት አትስራ፣ በሐሰት አትመስክር፣ ለጣዖት አትስገድ፣ ለአምላክ ብቻ ታመን፣ እግሮች ወደ ክፋት ልቦችም ክፉ ነገርን አያፍልቁ እያለ ያስተምር ስለነበረ ተጨንቀው ነበረ። እና ንጉሱ ይፈራው ስለነበረ በግዞት ቤት በእስር ቤት አስቀምጦት ነበረ። ንጉሱ ግብዣን አዘጋጅቶ መኳንንቶቹን ሽማምቶቹን ጠርቶ በነበረ ሰዓት ወለተ ሄሮዳያዳ ልጅ በንጉሱ ፊት ዘፈነች፣ ንጉሱን አስደሰተችው። ልክ ንጉሱን ስታስደስተው የመንግስቴን ግማሽ ልስጥሽ የመንግስቴን ግማሽ ሰጥቼሻለሁ ውሰጅ ምትፈልጊው ደግሞ ምንድነው ምን ላድርግልሽ ብሎ ቃል ሲገባላት ሂዳልና ተዋ ስትነግራት የመንግስቱን ግማሽ ብቻ ሳይሆን እኔ እርሱን ካገኘው ሙሉ መንግስቱን ወርሰለ አይደለም ይሄ ዮሐንስን አንገት ቋርጣ ሰጠኝ በዩ አለቻትና ተመለሳ ሄዳ በዚህ አንተንም የሚያውክህን እኛንም የሚያስቸግረንን ህዝቡንም የሚያስቸግረውን የዮሐንስን አንገት ቋርጣ ሰጠኝ አለችው። እርሱም ምህል ወላት ቃል ገብቶላት ስለነበረ ዮሐንስን አንገት ቆርጠው በወጭት አድርገው እንዲሰጧት አዘዘ። መጥምቀ መለኮት ቅዱስ ዮሐንስ በግዞት ቤት እንዳለ አንገቱ ተቆረጠ። አንገቱን ቆርጠው ሲሰጧት ምላሱን ለመስፋት እንኳን ትፈልግ ነበር ይላል። በዚህን ሰዓት ልክ አንገቱ አውጥታ ቀድሞ ከነበረው በይበልጥ ሰብካ ክንፍ አውጥታ ብር ብላ ሄደች። ከዛ በኋላ 15 ዓመት አንገቱ ዓለምን እየዞረች አስተምራለች።
እና ሰማይትነቱ ሰማይት ነው የምንለው መጥምቀ መለኮት ቅዱስ ዮሐንስ እንደ ሰማይታት አንገቱ ተቆርጧል፣ እንደ ሐዋርያት ዙሮ አስተምሯል፣ እንደ ካህን ደግሞ የነኑም ጌታን ሰማይ ዙፋኑ ምድር እግሩ መረገጫ የሆነውን አምላክ አጥምቋል። ስለዚህ ሰማይትም ነው፣ ካህንም ነው፣ ሐዋርያም ነው፣ ነብይም ነው። አድማጭ ተመልካቾቻችን እንግዲህ በዚህ ሳምንት ባለን የክብረ ቅዱሳን መርሃ ግብራችን ስለ መጥምቀ መለኮት ቅዱስ ዮሐንስ የልደት በዓል ነው እየተወያየን ያለ ነው። ከመምህራችን ጋር ቆይታ እያደረግን ነው። አሁንም አንድ መዝሙርን አዳምጠን እንመለሳለን። ቀጥታ ወደ መዝሙር ተወልደ እምብእሴት ሰማዮ ብርሃን በውስተ እምብእሴት አሜሮ ዮሐንስ አሜሮ ሰገደ ወልደ መካን ለወልደ ድንግል አሚሮ ሰገደ ወልደ መካን ለወልደ ድንግል። መዝሙሩን እንግዲህ አዳምጠናል። መዝሙሩን ዜማውን ያቀረቡልንን እግዚአብሔር አምላክ የአገልግሎት እድሜያቸውን ይባርክልን እንላለን። አምላከ ቅዱስ ዮሐንስ ለሁላችን ረድኤት በረከቱን ይስጠን። መልካም በዓል ነው የምንለው። መምህር፣ እንግዲህ ወደ መጨረሻው ጥያቄያችን ስንገባ የቅዱስ ዮሐንስ መጥምቀ መለኮት ሰማዕት ካህን መጥምቀ መለኮት ቅዱስ ዮሐንስ እንግዲህ በዓሉን ስናከብር ልደቱን እድገቱን አስተምህሮውንና ሰማዕትነቱን ካየን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር የመጥምቀ መለኮት ቅዱስ ዮሐንስን በዓል የምናከብረው መች መች ነው? ምን የሆነበት? መልካም። እንግዲህ የመጥምቀ መለኮት ቅዱስ ዮሐንስ በዓል ቀደም ሲል እንዳየነው ወዙአን ኢትየሱ በልደቱ ብሎ እንደተናገረው ወንጌላዊው የመጀመሪያው ሰኔ 30 የምናከብረው ልደቱን ነው። ቀጥሎ መስከረም 2 ሰማዕትነት የተቀበለበትን አንገቱ የተቆረጠበትን ዕለት እናከብራለን። ከዚህ ውጭ በስንክሳር ደግሞ ተጽፎ እንደምናገኘው ሚያዝያ 15 ደግሞ 15 ዓመት ዙራ ዓለምን ካስተማረች በኋላ
አረፋ አርዴት ያገኙበት እንቀንም እናከብራለን። አራተኛ ግንቦት 2 ንም እንዲሁ እናከብራለን ማለት ነውና የመጥምቁ መለኮት ቅዱስ ዮሐንስ ባል እነዚህ ናቸው በቤተክርስቲያን አስተምሮ ማለት ነው። እንዳጠቃላይ እንግዲህ ስለ መጥምቀ መለኮት ቅዱስ ዮሐንስ በተለይም ደግሞ ስለ ሌሎች ገድላትና ስንክሳር ስንነጋገር ከዚህ ከገድሉና ከስንክሳሩ ምንድነው ምንማረው? ይሄንንስ የሚከታተሉት ምእመናን ለህይወታቸው ምንነው ማስቀረት የሚገባቸው? መልካም እንግዲህ ከመጥምቀ መለኮት ቅዱስ ዮሐንስ ከልደቱ ጀምሮ ከመወለዱ በፊት ጀምሮ የምንመለከተው ጽናትን ነው። ጽናትን እናያለን፣ ጽናትን እንማራለን። ቀጥሎ ከእድገቱ ስናይ ምሱኑ ጽናቱን እንደምናይ ካደገ በኋላ ደግሞ አሁን በዘመናችን ያሉ አንዳንድ ሰዎች አሉና መጥምቀ መለኮት ቅዱስ ዮሐንስ ሲያስተምር ምን ወለና ያስተማረ ከኔ የሚበልጠኝ የጫማውን ጥፍር እንኳን ልሸከም ወይም ልፈታ ለነካ የማይገባኝ ከኔ በኋላ ይመጣል። እኔ ለንሳ የሚያበቃ በኋላ አጠምቃቸዋለሁ፣ እርሱ ግን በመንፈስ ቅዱስ በሳት ያጠምቃቸዋል እያለ ነው ያስተምር የነበረ። እዚህ ከመጥምቀ መለኮት ምንማረው አሁን በዘመናችን ያለው አንዳንድ አሳው የመሲህ አሉና ትክክለኛ አስተማሪ ትክክለኛ አጥማቂ ከሆኑ እነማን ናቸው የሚለውን በደንብ አድርገን መረዳት ማወቅ ይተበቀብናል። አሁን በዘመናችን በቤተክርስቲያኗ ከውጭም ከውስጥም ብዙ ፈተና አለባት። ምእመኖቻችንም እየተደናገሩ እናያቸዋለን። ምክንያቱም ራሳቸውን እንደ አምላክ፣ ራሳቸውን እንደ ቅዱስ፣ ራሳቸውን ከሁሉ በላይ አርገው የሚኮፍሱ በሶሻል ሚዲያ በግልጽ እያየን ስለሆነ ምእመናን ሳይደናገሩ ትክክለኛው እውነተኛው ራሱን ዝቅ አድርጎ ተገዥ መሆኑን አገልጋይ መሆኑን ማመን ይጠበቅባቸዋል ብዬ መልእክቴን ማስተላለፍ ፈልጋለሁ። እሺ መምህር፣ እግዚአብሔር አምላክ ቃልዎት ያሰማልን። አምላከ ቅዱስ ዮሐንስ የአገልግሎት ዕድሜውን ይባርክልዎት ነው የምንለው። ይህንን ጥሪ አክብረው የጥሪ ቤተክርስቲያን ጥሪ ነው ብለው በዚህ ቦታ ላይ ተገኝተው መልእክቱን ስላስተላለፉልን ስንክሳሩንም ስላነበቡልን በመርሃ ግብሩ ስምና በቅድስት ቤተክርስቲያን ስም ከልብ እናመሰግናለን። አድማጭ ተመልካቾቻችን፣ በዚህ ሳምንት የነበረን የክብረ ቅዱሳን መርሃ ግብራችን ይህንን ይመስል ነበረ። የመጥምቀ መለኮት የቅዱስ ዮሐንስን በዓለ ልደት አስመልክቶ ከስንክሳሩ ጀምሮ ሰፋ ያለ ውይይትን ነው ስናደርግ የቆየ ነው። እንግዲህ በዓሉ የሰላም የፍቅር የአንድነት ይሁንልን ነው የምንለው። አምላከ ቅዱስ ዮሐንስ ሁላችንን የሚባርከን። እኛ እዚሁ እንሰናበታችኋለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። መልካም በዓል። ዮሐንስ መጽአ ሰማይተ ይኩን